እነጀዋር ለመንግስት ያልተጠበቀ ደብዳቤ ጻፉ። ፕሬዝዳንቱ ለቀይሮና ለወነክሽኔ ጥብቅ መልእክት አስተላለፉ። ትራምፕ ከሆስፒታል ሲወጡ ያስተላለፉት አስገራሚ መልእክት። ሰላም ፍቅርና ጤና ባላችሁበት ሁሉ ይብዛላችሁ ይያለች የትኩስ መረጃዎች አድራሻችሁ ፈታ ዴሊ ቀደም ሲል የተቆምናችሁን አንገብጋቢ ርዕሰ ጉዳዮች ይዛላችሁ ቀርባለች። እስከ ፍጻሜው አብራችሁን ትቆዩ ዘንድ በአክብሮት እየጠየቅን በስተመጨረሻም በላይክና በኮሜንት የተሰማችሁን አጋሩ ለማለት ወደድን። ቀጥለን በቀጥታ ወደ ዝርዝሮቹ ተሻገር። እነጀዋር ለመንግስት ያልተጠበቀ ደብዳቤ ጻፉ። በብልጽግና የሚመረው የፌደራል መንግስት ህጋዊ የስልጣን ጊዜው መስከረም 25 ላይ ያበቃል የሚል ወገኖች በዚህ በተባለውለት ምን እርምጃ ይወስዱ ይሆን የሚለው የበርካቶች ጥያቄ ሆኖ ሰንብቷል። ታዲያ በዚህ በተጠበቀውለት ህወሓት የኔ አባል የሆናችሁ የመንግስት ባለስልጣናትና የህዝብ ተወካዮች በአፋጣኝ ኃላፊነታችሁን ልቀቁ ሲል በማረሚያ ቤት የሚገኙት እነጀዋር መሐመድ ደግሞ በተከታዩ ደብዳቤ ለመንግስት አስገራሚ ጥያቄ አቅርበዋል። ጉዳዩ ከእስር መለቀቅን ይመለከታል። ከቀረበብን ክስ መረዳት እንደሚቻለው ህዝብን በመንግስት ላይ በማነሳሳት ወንጀል ተከሰን እዚሁ ማረሚያ ቤት እንገኛለን። በትክክልም የተቃዋሚ ፓርቲ አመራርና አባላት እንደመሆናችን መጠን ህጋዊነትና ህገ መንግስታዊነት እንዲከበር የመንግስት የሥራ ዘመን ህገ መንግስቱ ብቻ በሚፈቅደው መሰረት እንዲሆን سنታገል ቆይተናል። አሁንም እየታገልን ነው፣ ወደፊትም እንታገላለን። የሀገሪቱ ህዝቦች በተወካዮቻቸው አማካይነት ያጸደቁት ህገ መንግስት በማያሻማ ሁኔታ ባስቀመጠው መሰረት ላለፉት 5 አመታት ሀገሪቱን ሲያስተዳድር የነበረውና ህዝብ አነሳስተታችሁብኛል ብሎ የከሰሰን መንግስት የሥራ ዘመኑ በዛሬው ዕለት ያበቃ በመሆኑና በመንግስትነት ለመቀጠል ምንም አይነት ህጋዊ መሰረት የሌለው በመሆኑ ማረሚያ ቤቱ ከእስር እንዲለቀንና ከዛሬ ጀምሮ በሚመሰረተው ያደረ መንግስት ውስጥ ተሳታፊ እንድንሆን በትህትና እንጠይቃለን ይላል። የዚሁ ደብዳቤ ግልባጭም ለፌደራል ጠቅላይ አቃቤ ህግና ለፌደራል ወንጀል ምርመራ ቢሮ እንዲሆን በደብዳቤው ላይ ሰፍሯል። በዚህ ደብዳቤ ላይ ፊርማቸውን ያኖሩት 4 የፖለቲካ ፓርቲ አመራሮችም በቀለ ገርባ፣ ጀዋር መሐመድ፣ ሐምዛ አዳንና ሸምሰዲን ጣሃናቸው። እንደሚታወሰው ከዚህ ቀደም በነበራቸው የችሎት ውሎ እኚሁ ተከሳሾች ዋና አቃቤ ህጉ ፍርድ ቤት ቀርበው ይጠየቁልን የሚሉ አቤቱታ ማቅረባቸው ከሰሞኑ አነጋጋሪ ሆኖ ነበር። የርስ በርስ ጦርነት በማስነሳት የሽብር ወንጀል ለመፈጸም በመሰናዳት ህገወጥ የጦር መሳሪያ ይዞ በመገኘትና በቴሌኮም የማጭበርበር ወንጀሎች ክስ የተመሰረተባቸው እነ አቶ ጀዋር መሐመድ የፌደራል ዋና ጠቅላይ አቃቤ ህግ በፍርድ ቤት ቀርበው እንዲጠየቁላቸው ነው አቤቱታ ያቀረቡት። አቤቱታ ያቀረበው አቶ በቀለ ገርባ፣ አቶ ጀዋር መሐመድ፣ አቶ ሐምዛ አዳንና አቶ ሸምሰዲን ጣሃን ጨምሮ 24 ተከሳሾች የተካተቱበትን ክስ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስት ጉዳዮችና የሽብርተኝነት ጉዳዮች ወንጀል ችሎት በንባብ ለማሰማት በተሰየመበት መስከረም 21 2013 ዓ.ም ተመረተ ነበር። አቤቱታውን ያቀረቡት አቶ በቀለና አቶ ጀዋር ሲሆኑ ለችሎቱ እንዳስረዱት የፌድሪ ዋና ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ እነሱን ማለትም ተከሳሾችን በሚመለከት ለውጭ ሀገር መገናኛ ብዙሃን መግለጫ ሰጥተዋል። ይሄ መግለጫ የተሰጠው እነሱ ራሳቸውን መከላከል ወይም ምላሽ መስጠት በማይችሉበት ሁኔታ ላይ ሆነው መሆኑን ተናግረዋል። በሌላ በኩል ደግሞ የነዚሁኑ ተከሳሾች ጉዳይ በተለያዩ ፍርድ ቤቶች እየተከታተሉ የሚገኙት የ13 አባላት ያሉት የህግ ባለሙያዎች ቡድን ተወካይ የሆኑት አቶ ምስጋና ሙለታ ደግሞ ከጠበቆቹ መካከል በተወሰኑት ላይ በተለያዩ አጋጣሚዎች ጫናና ማስፈራሪያ እየበረታባቸው መምጣቱን ምሳሌዎች በመጥቀስ ለቢቢሲ ተናግረው ነበር። አቶ ምስጋና ሙለታ እንዳብነትም በራሳቸው ላይ ደረሰ ያሉትን አጋጣሚ ሲያስረዱ አንድ ቀን በቡራዩ ከተማ ፍርድ ቤት ለአንድ ተከሳሽ ተከራክሬ ስወጣ በፖሊስ ተጠራው። ከዚያም ወደ ቢሮ እንደገባው ያስጠራኝ ሰው ዘለፋና ተገቢ ያልሆኑ ቃላትን በመጠቀም ስልኬን ተቀብለው መፈተሽ ጀመሩ። ሸኔነህ ብለውም አስረው አጉላልተውኛል ብለዋል። ከዚህ በተጨማሪም በአዲስ አበባ ከተማ የአራዳ ፖሊስ ጣቢያ የተገኙት ሌላ የጠበቆቹ ቡድን አባል የሆኑ አንድ የህግ ባለሙያ ላይ በጦር መሳሪያ ጭምር ማስፈራራት እንደተፈጸመባቸው ጠቅሰዋል። እንዲሁም ባልታወቁ ሰዎች ከጠበቆቹ መካከል መኪና ተሰብሮ የተለያዩ ሰነዶች እንደተወሰደባቸውን በማንሳት ጫናው የተለያየ መሆኑን ነበር አቶ ምስጋናው የገለጹት። እንግዲህ ውድ ቤተሰቦቻችን እንደተከታተላችሁት እነዚህ ተደራራቢ አቤቱታዎች ባሉበት በትናንትናው ዕለት መስከረም 25ን ጠብቀው ደግሞ መንግስት ይልቀቀን በማለት ለፌደራል ወንጀል ምርመራና ለጠቅላይ አቃቤ ህግ እነጀዋር መሐመድ ጥያቄያቸውን አቅርበዋል።
መንግስት ምን ምላሽ ይሰጥ ይሆን የሚለውን አብረን የምናየው ይሆናል። ወደ ሁለተኛው መረጃችን ስናልፍ ፕሬዝዳንቷ ለቄሮና ለኦነግ ሸኔ ጥብቅ መልእክት አስተላልፈዋል። በተያዙ አመት ማንኛውም ኢመደበኛ ደረጃጀትም ይሁን ሸማቂ ኃይል ትጥቅ ይዞ እንዳይንቀሳቀስ ለማድረግ እንደሚሰራ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ አስታውቀዋል። ፕሬዝዳንቷ አምስተኛው ዙር የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ስድስተኛ አመት የሥራ ዘመንን ትናንት ከሰዓት በይፋ መክፈታቸው የሚታወስ ነው። የመንግስት ተቀዳሚ እቅዶችን ባስተዋወቁበት የመክፈቻ ንግግራቸው የተጠናቀቀው አመት በርካታ ታሪካዊ ሊባሉ የሚችሉ ድሎች የተመዘገቡበት አመት ነበር ብለዋል። ሆኖም ምርቅና ፍትፍት ነበር ያሉት ፕሬዝዳንቷ በኮሮና ወረርሽኝ ምክንያት ከገጠመው ሀገራዊ ችግሮች ባሻገር የዜጎች ህይወት የተቀጠፈበት በርካቶች የተጎዱበትና የተፈናቀሉበት እንደነበር አልሸሸጉም። እንዲህ አይነቱ ነገር በለውጥ ሂደት ውስጥ ሊያጋጥም የሚችል ቢሆንም ህዝብ ባሳየው ትግስትና አስተዋይነት የሀገር ህልውና አደጋ ላይ ሳይወድቅ ቀርቷል ብለዋል። ለተስተዋለው ታጋሽነት በማመስገን ዴሞክራሲው በስሜትና በጉልበት ተጽዕኖ ስር ወድቆ ነበር ነው ያሉት ፕሬዝዳንቷ። ይህ ዜጎችን ለከፋ ስቃይና እንግልት የዳረገው ችግር ከቁጥጥር ውጪ እንዳይሆን በተወሰዱ እርምጃዎች ሀገርና ህዝብን ለመታደግ መቻሉንም ገልጸዋል። ያጋጠሙን የህግ ጥሰቶች የዴሞክራሲ አረዳዳችንን ያሳዩ ናቸውም ያሉ ሲሆን ዴሞክራሲ በፍላጎት ብቻ ሳይሆን በሆደ ሰፊነት፣ በአስተዋይነትና በቁርጠኝነት ዋጋ ተከፍሎበት ጭምር እንደሚገነባና ከፍተኛ ኃላፊነትን እንደሚጠይቅ ተናግረዋል። አመቱ ለፖለቲከኞችም ሆኑ ሌሎች ዴሞክራሲን በባዶ ከመሻት ባለፈ የሚጠይቀውን ዲሲፕሊን እንዲላበሱና በህግ የበላይነት እንዲመሩ ለማድረግ የሚሰራበት እንደሚሆንም ነው የተናገሩት። ለዚህም ስድስተኛው ሀገራዊ ምርጫ ከቀደሙት ሀገራዊ ምርጫዎች በተሻለ ችግሮችን በሚያርምና የህዝብን የዴሞክራሲ ጥማት በሚያረካ መልኩ ይካሄዳል ያሉ ሲሆን አስተማማኝ ሰላምን ለመገንባት ህዝብን ባሳተፈ መልኩ ይሰራል ብለዋል። ለህግ የበላይነት መረጋገጥ እንቅፋት የሆኑ ኢመደበኛ ደረጃጀቶችም ሆኑ ሸማቂ ኃይሎች ታጥቀው እንዳይንቀሳቀሱ እንደሚደረግም ፕሬዝዳንት ሳህለወርቅ አስታውቀዋል። ርዕሰ ብሔሯ የዜጎች ሰብአዊ መብት መከበር ጉዳይ ለድርድር የሚቀርብ ባለመሆኑ የሰብአዊ መብት ኮሚሽንና የህዝብን ባጠባቂ ተቋምን የማጠናከር ስራ ይሰራል፣ የሲቪል ሰርቪስ አገልግሎት ስርዓቱ በዲጂታል ስርዓት ይታገዛልም ብለዋል። ፕሬዝዳንት ትራምፕ ከሆስፒታል ሲወጡ ያስተላለፉት አስገራሚ መልእክት። በኮሮና ቫይረስ ተይዘው ለሶስት ቀናት ሆስፒታል አልጋ ላይ ውለው የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህክምናቸውን በቤተ መንግስታቸው ዋይት ሃውስ ለመቀጠል ከሆስፒታል ወጥተዋል። ዋይት ሃውስ በረንዳም ላይ ሲደርሱ ጭንብላቸውን አውልቀውታል። ይህም ሁኔታ በርካታ የዋይት ሃውስ ሰራተኞች በቫይረሱ በተያዙበት ሁኔታ ከመሆኑ ጋር ተያይዞም አስደናቂ አድርጎታል። በጣም ጥሩ ስሜት ላይ ነኝ። ኮቪድን አትፍሩት፣ ህይወታችሁን እንዲቆጣጠሩ አትፍቀዱለት በማለትም በትዊተር ገጻቸው አስፍረዋል። አሜሪካውያን ቫይረሱን እንዳይፈሩት ባስተላለፉት የትዊተር መልእክታቸውም በአሁኑ ወቅት ከ20 ዓመታት በፊት ከነበረው ጥሩ ስሜት ይሰማኛል፣ በቅርቡም ወደ ምረጡኝ የቅስቀሳ ዘመቻ ይመለሳለሁ በማለትም መልእክታቸውን አስተላልፈዋል። በኮሮና ቫይረስ ክፉኛ በተመታቸው አሜሪካ 7.4 ሚሊዮን ሰዎች በቫይረሱ የተያዙ ሲሆን 210 ሺህ ዜጎቿም ህይወታቸውን አጥተዋል። ከፕሬዝዳንቱ ህመም ጋር በተያያዘ እርስ በርስ የሚጋጩ መግለጫዎች መውጣታቸውን ተከትሎ የትራምፕ ህመም ምን ያህል የጠና ነበር የሚለው ላይ ጥያቄ አስነስቷል። ፕሬዝዳንቱ በኮሮና ቫይረስ መያዛቸውን ተከትሎ ለሁለተኛ ጊዜ ለመመረጥ የሚያደርጉትና አንድ ወር የቀረውን የፕሬዝዳንታዊ ምርጫ ቅስቀሳቸውን አቋርጠው ነበር። ዋሽንግተን ዲሲ ከሚገኘው ዋልተር ሪድ የህክምና ማዕከል ሲወጡም ሁላችሁንም አመሰግናለሁ ያሉ ሲሆን ከሚዲያዎች ለቀረበላቸው ጥያቄ ምላሽ ለመስጠት አልፈቀዱም። አጠር ካለ የሄሊኮፕተር በረራ በኋላም በዋይት ሀውስ የደረሱ ሲሆን ጭንብላቸውን አውልቀው ብራቮ በሚልም የአውራ ጣታቸውን ምልክት አሳይተዋል። እንዲሁም የጦሩን ሰላምታ አይነትም ሰጥተዋል። ፕሬዝዳንቱ አሜሪካውያን ወደ ስራ ገበታቸው እንዲመለሱ የሚጠይቅም የቪዲዮ መልእክት አስተላልፈዋል። ታሸንፉታላችሁ፣ ምርጥ የሆኑ የህክምና ቁሳቁሶች አሉን፣ በቅርቡ የተሰራ ምርጥ መድኃኒት አለን ብለዋል። ፕሬዝዳንቱ ክትባት በቅርብ እንደሚመጣ ቢናገሩም የአሜሪካ የበሽታዎች ቁጥጥርና ክትትል ማዕከል በበኩሉ በአሁኑ ወቅት የሚጠበቅ ክትባት እንደሌለ አስታውቋል። ቢቢሲ ከዚሁ ከትራምፕ መታመም ጋር በተያያዘ ባወጣው አንድ አስገራሚ ሐተታ ዘገባ የትራምፕ በኮቪድ መያዝን አጠራጣሪ የሚያደርጉ ጉዳዮች ታይተዋል ይላል። ከነዚህ መሃል አምስቱን ሲጠቅስም አንደኛ፣ ትራምፕ ለመጨረሻ ጊዜ ተዋሲው የለብህም የተባሉት መቼ የሚለው ጥያቄ፣ ሁለተኛ፣ ትራምፕ በጠና ታመዋል ወይስ እየዋሹን ነው፣ ሶስተኛ፣ ትራምፕ የሚወስዱት መድኃኒት የትኛው ነው፣ እንዲሁም ምክትል ፕሬዝዳንት ማይክ ፔንስ ራሳቸውን ለምን አላገለሉም የሚለውና በመጨረሻ ደግሞ ከትራምፕ ጋር የተገናኙ ሰዎች ለምን ቸልተኛ ሆኑ የሚሉት
በጉዳዩ ላይ አጠራጣሪ ጥያቄዎችን የሚያስነሱ ሆነዋል ይለናል። ለማንኛውም በዚች መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭን። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይላልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።